سالنا مريم سالنا مريم هب ولدك هير مدحان العالم. بسم آب وولد ومنفس قدوس أحدو أملاك قدوس اكزي أبهير يزلال مملاك باندنته ناب سوستنته يمتمسجن أغاي سالم قدس اللاسي هوي ይህንን ሰዓት ወደ ፈቅደስ ረሰጥናን ቅዱስ ስምህ ክቡር ስምህ የተመሰገነ ይሁን። ወላዲተ አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን የአዲስ ኪዳን ኪሩብ አዲሲቷ ሔዋን ክብር ላንቺ ይሁንልን። ቅዱሳን ሁሉ እንደየማይረጋችሁ ክብር ለእናንተ ይሁንልን። እንግዲህ ከቀጣዩ ክፍል ጋር የሚያያዝ ሚስጥር መልእክት እናስተላልፋለን። መጽነሷን ነበር በፊት ያየነው። ወላዲተ አምላክ ቤተ መቅደስ 12 ዓመት መኖሯን 3 ዓመት ሲደመር 12 ዓመት 15 ዓመት ይሆናል እና 15 ዓመት በመውላትም ጊዜ ወላዲተ አምላክ የቤተ መቅደሱ ካህናት አገልጋዮች ለቅዱስ ዘካርያስ ወላዲተ አምላክ 15 ዓመት ሆኗታልና ምን ማድረግ እንዳለብን ወደ አምላክህ በጸሎት ጠይቅ ብለው ካህኑ ቅዱስ ዘካርያስን ጠየቁት። የዛን ጊዜም ቅዱስ ዘካርያስ የተጨነቀ ወደ ቤተ መቅደስ ገብቶ በጸሎት ሰንበርክኮ አምላኩን ጠየቀ። ምን ማድረግ ምን ላድርጋት ይችላልና 15 ዓመት ሆኗታል ብሎ አመለከተ። ይዛን ጊዜም ደውል እግዚአብሔር ብርሃናዊ መልአክ ቅዱስ ገብርኤልን ከሰማይ ሰማያት ወደ ቅዱስ ዘካርያስ ላከው። መልአኩም ወደ ቅዱስ ዘካርያስ መጣ፣ በፊቱም ቆመ። ዘካርያስ ሆይ ከደቂቀ እስራኤል ወገን ሚስቶች የሌላቸውን አሮጋን ሽማግሌዎችን የነሱን በትር ሰብስብና ወደ ቤተ መቅደስ አስገባው በዛም ጸልይበት አለው። ሊቀ ካህኑ ቅዱስ ዘካርያስም ይሄን አደረገ። ከዛም ለዛን ሁሉ ሰዎች ሰበሰበና በትራቸው መለሰላቸው። ምልክት ግን በአንድ በትር ላይ ነበር የሚያሳየ የነበረው። ملكتهم بقدس يوسف بترلاي تاية إذن جزي قدس يوسف بترون سيكبل ببترلاي يمنفس قدس مسالي يهونج سعادة رقب عرفة بات عاية عندما نعم دمو براسم لاي عرفة رقب منفس قدس مسالي ماتنو يا مالت ولادي تاملاكن اندي تأبك آتي ولادي تاملاك اجونيا تأباكي عقل غي هونو ሊረከባት ማለት ነው። መንፈስ ቅዱስ ቅዱስ ዮሴፍን መረጠው። አገልጋዩ የሆነው እጮኛ የሆነው ወደ ቤቱ ይወሰዳት እንዲያገለግላት ነው። ቅዱስ ዮሴፍ የወላዲተ አምላክ የስጋ ዘመዷ ነው፣ አጎቷ ነው። ወላዲተ አምላክ ከዳዊት ወገን ናት። ቅዱስ ዮሴፍም ጠባቂዋ አጎቷ ከዳዊት ወገን ነው። ብዙ መናፍቃን የአውሬው ልጆች ያልገባቸው አለመታደል ሆኖ እጮኛ ነው ሲባል ባሏ ነው እንደዚህ ያለ ብዙ ያልተገባ ነገር ያወራሉ። እግዚአብሔር ማስተዋልን ያደላቸው። እግዚአብሔር ግን ይሄን እግዚአብሔር የመረጠው ወላዲተ አምላክን እንዲጠብቅ እግዚአብሔር ባወቀ የራሱ ስራ ስላለው ነው እንጂ እንደ ምድራውያን እንደ ካማ ፍጥረት እንደሚያወሩት ወሬ አይደለም። ቅዱስ ዮሴፍ እንደተመረጠ ሲያቅ ግን ፈራ፣ እንደነገጠ አንድም አይገባኝም ሲል ደግሞም እቺን የ15 ዓመት ብላቴና ወስጄ ምንድን አደርጋታለሁ ብሎ እንግዲህ ከዛ በፊት አይሁዳውያን ወላዲተ አምላክን ለመግደል ብዙ ይጥሩ ነበረ። በባለፈው ክፍል እንዳየነው ያንንም እያሰበ ነው ቅዱስ ዮሴፍ ሲጨነቅ የነበረው። አንድም ደግሞ ንጽህናዋን ቅድስናዋን እያሰበ እንዴት ነው ለእሷ የተገባሁ ጠባቂ ሆነ አገልጋይ ይሆናለሁ ከሚልም ነው ሲጨነቅ የነበረው እና አይሆንም ብሎ ሁሉ ሊቀ ካህኑ ቅዱስ ዘካርያስን ተከራክሮታል። ቅዱስ ዘካርያስ ዮሴፍ ወይ አንተን የመረጠህ መንፈስ ቅዱስ ነው፣ እግዚአብሔር ያዘዝህን አድርግ፣ እግዚአብሔር መርጦሃልና። ይህም ባታደርግ ግን በሊቀ ነቢያት ቅዱስ ሙሴ ላይ በአመፃነት የተነሱት እንደ ቆሬ፣ እንደ ዳታን፣ እንደ አቤሮን ምድር ተከፍታ ትውጥሃለች፣ ወዮልህ፣ ወዮት አለብህ፣ ይህንን ትእዛዝ ይህ እግዚአብሔር ትእዛዝ ነው መቀበል አለብህ ብሎ ካህኑ ለቅዱስ ዮሴፍ አስጠነቀቀው። የዛን ጊዜም ቅዱስ ዮሴፍ እየፈራ ወላዲተ አምላክን ይዟት ወደ ቤቷ ሄደ። ወደ ቤቷ ሲወስዳትም ወላዲተ አምላክ ሐርና ወርቅ እየፈተለች ውሃ እየቀዳች የቅዱስ ዮሴፍን ቤት ታገለግል ነበረ።
ወላዲተ አምላክ ታዛዥ ነች። ወላዲተ አምላክ የሥራ ሰው ነች፣ አገልጋይ ትጉህ ነች። እና ከለታት አንድ ቀን ውሃ ለትቀዳ ወደ ውሃ መቅጃ ስትሄድ ብዙ ሴቶች አሉ እዛ ውሃ ቀድተው፣ አንድ ውሻ ሲመጣ በድንገት ይመቱት ነበር፣ ያባሩት ነበር። እና ውሃ ጠምቶት ነው እንግዲህ ያ ፍጡር። ወላዲተ አምላክ ሲመቱት ሲያባሩት አይታ እጅግ አዘነች፣ ራራችለት፣ አለቀሰች። ወላዲተ አምላክ ሩሩ ናት። እንኳን ለሰው በልጇ አምሳል ለተፈጠርን ለሰው ዘር ለአዳም ዘር ይቅርና ለውሻ ለአዋፋት ለምድር አራዊት ሁሉ የምትራራ ነች ወላዲተ አምላክ። ርህርህተ ህሊና የምትባለውም ለዚህ ነው። ሩሩህ ነችና ደግ ፍጽምት ናትና እና የዛን ጊዜ ሲያባሩት ውሻውን፣ እሷ ግን ከቀዳችው ውሃ በወርቅ ጫማዋ ላይ አድርጋ ለዛ ውሻ አጠጣችሁ። የዛን ጊዜ ተዘባበቱባት እነዛ ሰዎች፣ ውሃ የቀዱ ሴቶች ተዘባበቱባት። ውሃው አጠጣሽው፣ ጉድጓዱ ያልቃም፣ የጉድጓዱ ምንጩ ያልቅብሻል እያሉ ተዘባበቱ። ውሃ የሚገኘው ከጉድጓድ ሳይሆን ከሰማይ አምላክ ነው ብላ መለሰችላቸው ወላዲተ አምላክ። ከዛም ወደ ቤቷ ሄዳ ስትኖር ቅዱስ ዮሴፍ ወደ ሩቅ አገር ለንግድ ሄደ። ወላዲተ አምላክ እንግዲህ በቤት እያገለገለች ነው፣ ጸንሳለች። ቅዱስ ዮሴፍ ወደ ንግድ ለሩቅ አገር ሲሄድ ወላዲተ አምላክም ቅድስት ኤልሳቤጥን ልትጠይቃት ወደ ተራራማው ወደ ይሁዳ ከተማ ሄደች። እንግዲህ በስድስተኛውም ወር መልአኩ ቅዱስ ገብርኤል ተላከ ያለው ቅድስት ኤልሳቤጥ መጥምቀ መለኮት ቅዱስ ዮሐንስን ጸንሳ ስድስት ወር በሆናት ሰዓት ማለት ነው። ወላዲተ አምላክ ደግሞ የዕለት ጽንስ ሆና ቅድስት ኤልሳቤጥን ዘመዷን ልትጠይቃት ሄደች። እዛም ስትደርስ እንግዲህ በቅድስት ኤልሳቤጥ ያደረ መንፈስ ቅዱስ የአምላክ እናት መሆኗን ወላዲተ አምላክ አምላክን መጸነሷን አካላዊ ቃል ወልደ ዋህድ መድኅን ክርስቶስ በወላዲተ አምላክ ማኅፀን ውስጥ ሰማይና ምድር የማይወስኑት በወላዲተ አምላክ ማኅፀን ተወስኖ እንዳለ ስታቅ መንፈስ ቅዱስ እንደገለጸላት ቅድስት ኤልሳቤጥ የጌታዬ እናት ወደ እኔ ትመጣ ዘንድ የአምላኬ እናት የመድኃኒዓለም ክርስቶስ እናት ወደ እኔ ትመጣ ዘንድ እኔ ማነኝ? እንዴት ይሆንልኛል? ብላ ራሷን ዝቅ አድርጋ የአምላክ እናትን ሰገደችላት። ለአምላክ እናት ሰገደች፣ በደስታ ተቀበለቻት። ወላዲተ አምላክም በዛ ቤት ገብታ በቅድስት ኤልሳቤጥ ቤት ጸሎት አደረገች። እንግዲህ ወላዲተ አምላክ ነቢይትም ናት፣ ትንቢታዊ የሆነ ጸሎት ነው ያደረገችው። ወላዲተ አምላክ ነቢይት ናት፣ የመላእክት እህት። ወላዲተ አምላክ እንግዲህ ወላዲተ አምላክ እህትነቷ ለመላእክት ብቻ ነው። መላእክትም ወንድሞቿ ለወላዲተ አምላክ ብቻ ማለት ነው። እና ነቢይት ናት እና ትንቢታዊ የሆነ ጸሎት የጸለየችው ወላዲተ አምላክ በብሳተ ቅዱስ ሉቃስ ምዕራፍ 1 ከቁጥር 47 እስከ 57 እንደተመዘገበልን ይህ ቅዱስ ሉቃስ የመዘገበው የወላዲተ አምላክን ጸሎት ነው። ጸሎቱም ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ብለን የምንጸልየው ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ድንግል ወላዲተ አምላክ ጸሎት ተአበዩ ነፍሴ ለእግዚአብሔር ወትትሐሴ መንፈሴ በአምላኬ ወመድኃኔ እስመ ርእየ ሕማመ ዓለመቱ ናሁ እምይእዜሰ ያስተበጽኡኒ ኩሉ ትውልድ እስመ ገብረ ሊተ ኃይለ አብያተ ወቅዱስ ስሙ ሳሄሉኒ ለትውልደ ትውልድ ለእለ ይፈርህዎ ወገብረ ኃይለ መዝራእቱ ወዘሮሙ ለእለ አብዩ ህሊና ልቦሙ ወነሰቶም ለሃያላን መናብርቲሆሙ አበዩም ለትሑታን ዋስገቡም በረከቱ ለርሁባን ወፈኖሙ ራቆሙ ለብዑላን ወተወክፎ ለኢትዮጵያ ቁሌሁ ወተዘከረ ሳሄሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘሩ እስከ ለዓለም ብላ ቅዱስ ሉቃስ የመዘገበው ይህ የእሷ ጸሎት ነው። ከቁጥር 47 እስከ ቁጥር 57 ያለው ማለት ነው። ይህም ማለት ምንድነው? ነፍሴ እግዚአብሔርን ታላቅ ታደርገዋለች። ታቢው ነፍሴ ለእግዚአብሔር ነፍሴ እግዚአብሔርን ታላቅ ታደርገዋለች። ወተታሐሴ መንፈሴ በአምላኬ ነፍሴም ሰውነቴም በአምላኬ ደስ ይላታል። እንግዲህ አስቀድሞ ቅዱስ ገብርኤል ሲያበስራት ተፈሲ ፍስት ወምልዕተ ጸጋ ብሎ ነው። ጸጋ የተመላሽ ደስ ይበልሽም ያለቻት ቅድስት ኤልሳቤጥ እንግዲህ አምላክን እንደጸነሰች ነው። ሰው አምላክን ጸንሶ እንዴት ደስ ይበልሽ አይባልም። ወላዲተ አምላክን ተፈሲሒ ፍስት ወምልዕተ ጸጋ የምንላት ደስተኛ የሆነች አምላክን ስለወለደች ነው። የአምላክ እናት ስለሆነች ነው። እሷም ወተታሐሴ መንፈሴ በአምላኬ ወመድኃኔ ነፍሴም ሰውነቴም በአምላኬ ደስ ይላታል። አካላዊ ቃል እግዚአብሔር ወልድ በማኅፀኗ
تكرزوالنا كسغوا سغا كنفسوا نفس توحدوا عالم اللمادان باسوا بحاصير قبت بطباب درت توسنوالنا وستحاسي منفسه يالي ولاي تملك مدستوا غدي منفس قدوس اندا دربات كسوستو اكل عنده اكل بسوا محصن اند توسنا طيقنا عندهم دغمو لتولد كله دستا يميهونون مدين كريستوس እንደሚወለድ ከሷ እንደሚወለድ አዳምን ዘር ሁሉ ከሞት ወደ ህይወት ከጽልመት ወደ ብርሃን ወደሚደነቅ ብርሃን እንደሚያመጣ ያንንም ታጠይቅ ነው ሰውነትም ደስራ ተስተል ወታሰም ፈሴ ባምላክ ወደህን እስመሬ ማማለመቱ እስመሬ ማማለመቱ የባሪያቱን ውርደት ተመልክቷልና ወላዲተ አምላክ የትንቢት ነቢያትን መጻፍ ታነበ ነበርና ከተንደቅ ስታነብ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን ንባብ አገኘች يام ميلو مندنو نهو دنگل تتأنس وتولد ولو تسميو اغزابير مسلين ميلو لاي درسج نهو دنگل تتأنس عالج ولدنم تولد عالج سمونم اغزابير كنياغار مدن كرسوس ميوانت بلا تتهيماو تتارو عالج ميلو درسج نازيگاس درس ولاي تاملاك مننوني بوهن قوال عالج تهوت ناتن ولاي تاملاك كزيج نات كغيزيو عغيزي درشي ወጥቼ ወርጄ ታዝጀላት ውሃ ቀድቼላት እንጨት ሰብስቤላት አገልግያት ብላ ነበር የምታስበው ራሷን ዝቅ አድርጋት ነበርና ያ ራሷን ዝቅ ማድረጓም ይሄ ነው አንድም ደግሞ ለ5500 ዘመን ቀዳሚት ሔዋን ከገነት ተባረው ቅዱስ አዳምና ቅዱስ ሔዋን ቅርታ ቆጥሉ ቅዱስ አዳምና ቅዱስ ሔዋን ለ5500 ዘመን በግብርናተ ዲያብሎስ በዲያብሎስ አገዛ ስር ነበሩ ተረግጠው ይኖሩ ነበር ያንን ጸህወት በልታ ቅዱስ ሔዋን መርገምን ዳመጣሽ በዲያብሎስ አገዛ ስር 5500 ዘመን መኖራቸው ያንን መዋረዷን እስመ ርእየ ማማለመቱ የባሪያቱን ውርደት ተመልክቷልና በዲያብሎስ መዋረዳቸው ለ5500 ዘመን በአውሬው በዘንዶ መረገጣቸውን ያንንም ስታጠይቅ በእናቷ በቅዱስ ሔዋን ቦታ ቆማ ወላዲተ አምላክ እንጸሎት ጸለየ እንመጣይቅኑ ናሁ እምኢዚስ ያስተበጽኡኒ ኩሉ ትሉድ ነው ከዘረጅምሎ ትሉድ ሁሉ ያመሰግኑኛል ነገደ ሰይም ነገደ ካም ነገደ ያፌት ባንዱ በቅዱስ ገብርኤል በሰማይ መልአክ ባንዲቷ በመድራዊቷ በቅዱስ ኤልሳቤጥ ብቻ ተመስገኛ አልቀርም ገና ትሉድ ሁሉ እስከለተ መጻፍ ድረስ ያመሰግኑኛል ስትል ትንቢታዊ ጸሎቷን ተናገረች ያስተበጽኡኒ ኩሉ ትሉድ ሁሉ ያመሰግኑኛል ቅዱሳን ሐዋርያቱ ቅዱሳን 318ቱ ሊቃውንት ቅዱሳን ጳጳሳቱ ቅዱሳን ዲያቆናት ካህናት እነዚህ ሁሉ ያመሰግኑታል እነ ቅዱስ ኤፍሬም እነ ቅዱስ አባሃሪያቆስ እነ ቅዱስ ያሬድ እነ ቅዱስ ጎርጊስ እነ ቅዱስ ዮሐንስ አፈወርቅ እነ ቅዱስ ደቅሲዮስ ብዙ ቅዱሳን ገናል ያመሰግኑኛል ስለዚህ ይሄ ትንቢታዊ ጸሎቷን ተናገረች ያሰበጸውን ይኩሉ ትሩድ ይሄ ነው ትሩድ ሁሉ ያመሰግኑኛል ስሙም ቅዱስ ነው ለሚፈሩትም ለትሉደ ትሉድ በማህፀኗ የተዋሃደው አካላዊ ቃል ወልዶሃል መድህን ክርስቶስ ቅዱስ ቅዱስ የተባለ የሚመሰገነው ሰማይ በሰማይ ሱራፌል ቅዱስ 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 እያሉ የሚያመሰግኑት በኪሩቤል ጀርባ ግዲህ ያዲስ ኪዳን ኪሩብም ለወላዲተ አምላክ በኪሩቤል ይልሸከሙት ያልቻሉትን ወላዲተ አምላክ ግን 9 ወር ከ10 ቀን በማይጸኗ ወሰነችው መድን ክርስቶስ መጋቢት 11 ቀን ተጸንሶ ታህሳስ 17 ቀን ነው የተወለደው እና በጥንቃቄ ይሄንን سنቆጥረው 9 ወር ከ10 ቀን ነው የሚሆነው በነብይ እግዚአብሔር ቅዱስ ሄኖክ ዘመን አቆጣጥር ጠንቅቀን سنቆጥረ ይሄን የሚመጣው ያስተበጽኡኒ ኩሉ ትሉድ ስሙ ቅዱስ ነው እስመ ገብርኤልተ ኃይለ አብያተ እሱ ታላቅ የሚሆን ስራን በእኔ አድርጓልና እንግዲህ ዓለምን ለማዳን ሰው የማይሆነው አምላክ ከሷ ሰው ሆኗልና አዳምን ሁሉ ለማዳን ከወላዲተ አምላክ እንግዲህ መድኃኒት ክርስቶስ ከሰማያት ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ በዚህ ምድር ላይ ተመላልሶ ምሳሌ አርአያ ሆኖን በመስቀል ተሰቅሎ በመስቀል ላይ የተቆረሰው ቅዱስ ሥጋ የፈሰሰው ክቡር ደም የወላዲተ አምላክ ነው ያቱም ቅዱስ ሥጋና ክቡር ደም ወሰደው ከወላዲተ አምላክ ነው ከሰማያት ሥጋና ደም ይዞ አልመጣም እንግዲህ
تلاك إيمون سرالن يارجوالنا سيل بمموتو أوريو زندو ديابيلوسن بمسك الله قد كتو أوريو ندقر دلو ندمي قر لو تنبيتن فلوني تنبيتو يعدام نزارو هلو كريستوس بمموتو انجري باندو بعدام مكنيات موت ود عالم دمت أهلو باندو بكريستوس بمسك الله بموت أجيزي انجري كريستوس موت عرلم من لو موتن إشراو زند يمي موتو موتنو ميبالو مدين كريستوس موتن يشراو زند يمي موتو موتنو ميبالو انجي مدهلم موتا كريستوس موتا عنلم موتن يشراو زند يمي موتو موتا هون ولادي تاملاك وندلج ولدج عنلم دو يقوانك قلت انجي هون وندلج ماني يومسي ولدالكو ولادي تاملاكن ولدن ولدج ميبالو عليك بكندونو دنك ما كره يعلم لك يزلالم أباد يسلام عليك أتبلو يترال مدين كريستوس ولد مدين كريستوس لذي ولادي تاملك ولدن ولدتش نو ما بالي ميجابه كسوستو أكل عنده أكل كسوستو سلوس كدوس إنكدي كدوس كدوس يتبالي كمين مسجناه كدوس اللاسي عنده أكل أكل أو يكال مدين كريستوسن ولدتشو كدوس إفريم بوداسي مريمو أهادوزم كدوس اللاسي بلو برامسة جنال كسوستو أكال عندو أكال موار رشنا يتو أهادوزم كدوس اللاسي ريو تتنانا عطنانا سماية سمايات مس عوتو هادا وستكر سدنجل كسوستو أكال عندو أكال كاقاي سالم كدوس اللاسي عندو نجدي مواردشنا يتو يا أدمان إنكدي لامستش أمس بتو زمن بديابلوس هجزاسر مواردشنا يتو نيالي أدنان كسمية سمعت وردة كانت إت كدست إنجل مريم تولد من لهم هنا لي أكل أي ولد كولاري تاملك وردة مالتنو عندما أنشون يتناقر على نوناك يولاري تاملك يتنبيتون نقر يتناقر يسألو طبعا اسمها جبراليتا هاي لابيا تطلق إيمون هنارجو استريانو هاي لما بكوندو عدد رجع أذكرهم كل شيء سيئة مثل أقول تال تو ثانين كف كف عدد رجع تو ثانين إنجدي كل سان هواريات تو ثان ثانيك إنه بروتن كف كف عدد رجع شو تراش شو أكبر شو نزوان هواريات عدد رجع شو يمن قصة سمياتن سلطان خلوشت أشو لنانتي من قصة سمياتن سلطان تواصل بلو إنجدي لك دش بيترس يس من قصة سمياتن كل فني شتو ترابو ثان أتجب أشو تأبيتهم يوتشنجن بارو جاتشون سردا جاتشون. بزمن من البروتن إن قديك سادوك عن فريشان ببيت منجز ببيت كانت يعلوتن إنيا هجواك يوتشنا إنيا يمشي هجناك على ينبياتن هلوتن بيت ناك على يميلوتن نسو إن قديك بس ولا يراسو بتألاتن يتنسو باتن. بلجوا عملا يتنسو باتن بارو جاتشون سردا جاتشون أوار جاتشون مالتنا بارو جاتشون سردا جاتشون. جزوتشنم كزوفانة أوار جاتشون إن هيرودسن. هيروس إنجري عندما تأربعتش ألف سنة ناس قدلوا، لكن ثالثو تعرضوا نيموتهم، نقدش عن الناس هلو ناس قدلوا تنزه هلو ثالثو من نيموتوت، سلطان أشوا تشرع عليه على فيت أفيو سلطان كذان ليه تندا وارد أشوا، يعني ما تيجي كن هلو يتناقر أشوا إنجري يتراب أتجب أشوا، بعد أقولش بارو جاشن سد أشوا، بعد أقولش مري نني مريت بزمن من البروتن. كيس هروش لنا وارداتشوا يان هلو يميات أيقنو لأباتوش لأبراهام نرزروم لتناقرو نقري أباتوش لنا أبراهام لك لنسوك على ريق بانو أسكدمو إغزابيهير لكدوس أبراهام إنهو يمدرها هزاو هلو بزره يباركالو بلو لكدوس أبراهام قال قبطوث نبار إغزابيهير لكيزيو كدوس إسحاق كسون دمي ولدنا، إنكدي زريتك وترتم كقدوس إسحاقنا، بإسحاق
እንግዲህ ይስሐቅ ያዕቆብን ይወልዳል። ያዕቆብ ደግሞ 12ቱ ነገድ እስራኤልን ይወልዳል። 12ቱ ነገድ እንግዲህ የምድር ሀዛብ ሁሉ በእነሱ ይባረክ በቃል ኪዳኑ። ለፍጻሜው ግን የምድር ሀዛብ ሁሉ በዘርህ ይባረካሉ ሲል መድኅን ክርስቶስ ነው። ከዳዊት ወገን እንደሚወለድ ያም ከንጽሕት ቅድስት ድንግል ማርያም እንደሚወለድ ያንን የሚያጠይቅ ነው። ለአባቶች ለአብርሃምና ለዘሩም እንደተናገረው ምሕረቱ ለዘላለም አስቧልና ያለው ያንን ቃል ኪዳን ስታጠይቅ ነው ወላዲተ አምላክ ይህንን ጸሎት የጸለየችው። በዛም ወላዲተ አምላክ ይህን ጸሎት ከፈጸመች በኋላ በኤልሳቤጥ ዘንድ 3 ወር ያህል ቆየች። ከዛም ወደ ቤቷ ተመለሰች። ወደ ቤቷ ስትመለስ እንግዲህ 3 ወር ሆናት። የ3 ወር ጽንስ ነው። ጽንሱ እያደገ ሆዷ የገፋ ሲመጣ ሰዎቹ ላይ ነበረ። ቅዱስ ዮሴፍ ከሄደበት ሀገር ሲመጣ ወላዲተ አምላክን አያትና ደነገጠ። ምንድነው ልጅ ያደረግሽው? ማናስ ነበረች ልጅ ሆይ ብሎ ደንግጦ ጠይቃት። ቅዱስ ገብርኤል እንዳበሰራት ነገረችው። ናሁ ትጸንሲ ወትወልዲ ወልዶ ሰምዮ መድኃኔዓለም፣ ከሶስቱ ቅዱስ አንዱ ቅዱስ እንደምትወልድ ነግሯታ ቅዱስ ገብርኤል ያን ነገረችው። ሊያምናት አልቻለም። በጣም መጨነቅ ጀመረ። ምክንያቱም አንድም እሷ እንዳይገድሏት ነው፣ ሁለትም ደግሞ እሱንም እንዳይገድሉት ነው። ደግሞም እንዲጠብቃት ነው የተሰጠው፣ እንዲታዘዛት እንዲጠብቃት ጠብቃት ተብሎ የተሰጠው። ያንን ሲያስብ እንግዲህ በስጋ በጣም ተጨነቀ እና በብዙ ጠየቃት። ብታስረዳውም አስጨነቃት እንጂ አልተረዳትም እና ቅዱስ ዮሴፍ ተንበርክኮ ጸለየ። መልአክ ቅዱስ ገብርኤል መጣና ከእሷ የተጸነሰው በመንፈስ ቅዱስ ግብር ነውና ዮሴፍ ሆይ አትፍራ፣ እንዲያውም ዮሴፍ ሆይ ማርያምን ለመውሰድ አትፍራ ብሎ በቅዱስ ማቴዎስ በስርዓት ምዕራፍ 1 ላይ ተጽፏል። አትፍራ ሲል ጠብቃት፣ ተንከባከባት፣ ታዘዛት፣ አገልግላት፣ ከእሷ አትለይ ሲል ነው። አንድም አሁን ቅዱስ ዮሴፍ እጮኛ ሲባል እጮኛ ጠባቂ ማለት ነው፣ አገልጋይዋ ማለት ነው፣ ዘመዷ ነው። ያንን ሲያጠይቅ ነው እና ይጨነቅ ነበረ። ግን ወላዲተ አምላክ ጽንሷ እያደገ ሲመጣ ታምር ታሳየው ነበረ። እንግዲህ ሰማይና ምድር የማይወስኑት በማህፀኗ ተወስኗል። ማሄደረ መለኮት፣ ማሄደረ እግዚአብሔር፣ ሀገረ እግዚአብሔር፣ ሀገረ ስሉስ ቅዱስ፣ የስሉስ ቅዱስ፣ የመንፈስ ቅዱስ ማደሪያ ናት እና በፊቷ ላይ ብርሃን ይወጣ ነበረ። እንግዲህ እሳት ሁሉ እንግዲህ እሳተ መለኮትን አይደለ ድንግል ሆይ እሳተ መለኮትን በሆድሽ በተሸከምሽ ጊዜ እንደምን አላቃጠለሽም ብሎ ቅዱስ ሕርያቆስ በቅዳሴ ማርያሙ እንደተናገረላት እሳተ መለኮትን ስለተሸከመች በፊቷ ላይ ሁሉ እሳት ይታየው ነበረ። ሰውነቷ ሁሉ እሳት ለብሶ ነው። ያ ማለት ምንድነው? ለቅዱስ ዮሴፍ መለኮትን እንደተሸከመች እያስረዳው ነው። አንድም ደግሞ ከፀሐይ 7 እጅ ፊቱ አብርቶ ይታየው ነበረ። እንዳይጨነቅ ነው ሲያስረዳው ነው እኮ ለቅዱስ ዮሴፍ። ይህን ሁሉ ታያለች ወላዲተ አምላክ፣ ሊረዳት አልቻለም፣ ይጨነቃል ሁሉ ጊዜ። ከዛ የሱን ደረቅ በትር አምጥታ አጠገቡ ተክልለትና ያ ደረቅ በትር ለምልሞ አብቦ አፍርቶ ወይን ሆኖ ታሳየዋለች። እሷ ራሱ ተአምር አሳየችው። ያንንም ሆኖ ሳለ ቅዱስ ዮሴፍ ይጨነቅ ነበረ። ይሄ የመንፈስ ቅዱስ የመለኮት ስራ ነው፣ የእግዚአብሔር ስራ ነው እያስተማረችው ነው። እንግዲህ የወላዲተ አምላክ ጽንስ እየገፋ እየገፋ ሲመጣ የቅዱስ ዮሴፍ ጎረቤት የነበረ ዮሐንስ የሚባል ካህን ነበረ። ይህንን ሳይ ሄዶ ለሊቀ ካህኑ ለቅዱስ ዘካርያስ ነገረው። ቅዱስ ዘካርያስም በጣም አዘነ። ቅዱስ ዮሴፍንም አስጠራው። ከእንጨት ከሚጠርበት ቦታ ቅዱስ ዮሴፍ ወደ ቅዱስ ዘካርያስ ሄደ፣ ወላዲተ አምላክም ሄደች። ይሄ ምንድነው ብሎ ቅዱስ ዮሴፍን ተቆጣው። የተሰጠህን ኃላፊነት አልተወጣህም በሚል ነው እንግዲህ እግዚአብሔር የሰጠህን ኃላፊነት አልታመንክም፣ ታምነህ አልተገኘህም እና ወዮታ አለብህ፣ ቁጣ አለብህ ከእግዚአብሔር ዘንድ ብሎ ቆጣው ቅዱስ ዘካርያስ። ቅዱስ ዮሴፍም ዝም አለ። መልአኩ እንደዚህ ብሎ ነግሮኛል፣ በወላዲተ አምላክም ላይ ይህንን ምልክት አይቻለሁ፣ ወላዲተ አምላክም እንደዚህ ይህንን ተአምር አሳይታኛለች ብሎ አልተናገረም፣ ዝም ነው ያለው እና ቅዱስ ዘካርያስ ማየ ዘለፋ መጠጣት አለባቸው ብሎ ማየ ዘለፋ አስመጣ። ቅዱስ ዮሴፍም ማየዘለፍ አጠጣ። ወላዲተ አምላክም ልጇን በማህፀኗ ይዛ ማየዘለፍ አጠጣች። ሁለቱም ጠጡ። እንግዲህ ይህንን እግዚአብሔር የአስነዋሪ ስራ ሰርታችኋል በሚል ነው። ሰርታችሁ ከሆነ ትሞታላችሁ፣ ካላደረጋችሁት ግን ነጻ ትወጣላችሁ ነው። በዛን ጊዜ አንድ ሴት ያለ ወንድ ጸንሳ ስትገኝ ማየዘለፋ ነበረ የምትጠጣው። ማየዘለፋ አንጀትን በጣጥሶ
ጽንስን የሚገድል ሰውንም የሚገድል ነው ከባድ መድኃኒት ነውና ሁለቱም ጠጡ ሁለቱም ሲጠጡ አልሞቱም እንደውም ወላዲተ አምላክ ከጻሃይ 7 እጅ አብርታ አሁን ለቅዱስ ዘካርያስ ታየችው እና ቅዱስ ዘካርያስም አድንቆ በሰላም ወደ ቤታቸው ግቡ ብሎ ነው የመለሳቸው እናም በሰላም ወደ ቤታቸው ተመለሱ ጽንሱም እየገፋ መጣ የመውለጃው ሞራት በደረሰ ጊዜ ከአውጉስቶስ ቄሳር ተዛዝ ወጣ ያ ምንድነው ህዝቡ ሁሉ ይቆጠር ዘንድ የዛን ጊዜ ቅዱስ ዮሴፍ ወላዲተ አምላክን በአህያ ላይ ጭኖ ወደ ይሁዳ ቤተልሔም ሄደ ተፈስሂ ኦ ቤተልሔም ሀገሩም ለነቢያት ስብሐቤኪ ተወልደ ክርስቶስ ዳግማይ አዳም የነቢያት ሀገረ ትንቢታቸው ቤተልሔም ሆይ ደስ ይበልሽ ዳግማዊ አዳም ክርስቶስ ባንቺ ተወልዷልና እንግዲህ ይህ ትንቢት ይፈጸም ዘንድ ተፈስሂ ቤተልሔም ሀገሩ ነቢያት ስል ሲል አንድም ለሀገሩ መናገር ነው ደግሞ ተፈስሂ ቤተልሔም ሲል ወላዲተ አምላክ ነው ተፈስሂ ፍስት ኦ ምልዕተ ተጸጋ ብለን እንደምናመሰግናት ተፈስሂ ኦ ምልዕተ ተጸጋ መድኃኒት ክርስቶስ ካንቺ ወለዳል ነው ቤተልሔም ማለት የእንጀራ ቤት ማለት ነው ወላዲተ አምላክ የነፍስም የስጋም የሆነ ምግብና መጠጥ መድኃኒት ክርስቶስን አስገኝታለችና የእንጀራ ቤት ባላለች ጊዜያዊ ሳይሆን ዘላለማዊ ምግብና መጠጥ አስገኝታለችና ቤተልሔም የእንጀራ ቤት ባላለች ለዛ ነው ቤተ ህብስት ቤተልሔም ማለት ቤተ ህብስት ማለት ነው የዛን ጊዜ ብዙ ህዝብ ወደ ቤተልሔም ከተማ ይመጣ ነበር ህዝቡ ሁሉ ተጨናንቆ ነበር ለህዝብ ቆጠራ ለመቆጠር ይመጣ ነበርና ወላዲተ አምላክ መንገድ ላይ ያሉ ስደርስ ምጥ መጣ ቅዱስ ዮሴፍ የዛን ጊዜ ቦታ ለሚያርፉበት ቦታ ፈልጎ አጣ እና ቅዱስ ዮሴፍ ወላዲተ አምላክ የምታርፍበት ቦታ የመውለጃዋ ቦታ ሲፈልግ መሬት እንቀጠቀጥ ነበር ላሞቹ በጎቹ ሁሉ ቀና ይያሉ በልዩ ተመስጦ ወደ ሰማይ ያዩ ነበር እንግዲህ አምላክ እንደሚወለድ በእንሰሳቱ ራሱ እንግዲህ ያለው ነገር ማየት ነውና ቦታ ፈልጎ ሲያጣ በጎችና ላሞቹ ዳሉበት በረት ግርግም ገባና ያንን ቦታ አገኘ እዛ ቦታ ላይ ያሳረፋት እንግዲህ መድኃኒት ክርስቶስ ጻሃይ ጽድቅ ብርሃን ዘበአማን መድኃኒት ክርስቶስ ለዓለም ሁሉ ደስታ የሚሆን ተወለደ በዛም ጊዜ ቤቱ ሁሉ በብርሃን ካዊ ሁሉ በብርሃን በታላቅ ብርሃን አበራ የዛን ጊዜ እንግዲህ መላእክት ሲዘምሩ ረኞች ሁሉም ይዘምሩ መላእክት ሰውና መላእክት አብሮ ዘመረ እንግዲህ ህግና ነቢያትን እናቃለን ትንቢትንም እናቃለን የሚሉት ጻሐፍት ፈሪሳውያን ሊቃውንትነን የሚሉት ሁሉ ግን የክርስቶስን መጸነስ የክርስቶስን መወለድ አያምኑ ነበር ረኞች ግን ከብት የሚጠብቁት በጎች የሚጠብቁት የተናቁት ግን የክርስቶስን መወለድ በትንቢቱ እንደተጻፈ ይጠብቁት ነበር ናሆ ድንግል ተጸነስ ወተወልድ ወልደው ተሰምዮ ስሙ ክርስቶስ ወቱ የሚለውን ነብየ እግዚአብሔር ቅዱስ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ያለውን እንግዲህ ረኞቹ ይጠብቁት ነበር በቤተ መንግስት በቤተ ክህነት ያሉት ግን ንቀውታል አልተቀበሉትም የክርስቶስን መወለድ ህፃን ተወልደ ለነ ወልድ ተወበ ለነ ብሎ ተናገረ ቅዱስ ኢሳይያስ በምዕራፍ 9 ቁጥር 6 ላይ ህፃን ተወለደልን ወልድም ተሰጠን ያንን ህፃናቱ ትንቢቱ ተፈጸመ ብለው ከመላእክት ጋራ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብ ይያሉ በቤተልሔም ዋሻ ዘመሩ አመሰገኑ የጌታ መልአክም ወደ እነሱ ቀርቦ ታላቅ ብርሃን ስለነበረ ይፈሩ ነበር ግን ዛሬ አይዟችሁ አትፍሩ ዛሬ በዳዊት ከተማ መድኃኒት የሆነ ክርስቶስ ተወልዶላችኋልና አትፍሩ ብሎ አበሰራቸው እንግዲህ ተድላ ደስታ ሆነ መድኃኒት ክርስቶስ የዓለም ቤዛ ተወለደ ለስም አጠራሩ ክብር ይሁንና መፍቅሬ ሰብ ንጉሠ ሰባት መድኃኒት ክርስቶስ ተወለደ ማለት ነው እንግዲህ የዛሬው ትምህርታችን የክርስቶስን መጸነስና መወለዱ ድረስ አይተናል በቀጣይ ደግሞ ቀጣዩን ክፍል ይዘን እስከምንመጣ ድረስ እግዚአብሔር ያቆየን ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን ዘኢትዮጵያ